سلام أنا استقلني إنكم سلام متاتشو زاري دكمو لجوتشن جوجي سمستات يالون قدات عبرن دنايني فلكوت إنكدي لجوتش يالن بيتسبو تاتشن سيم يساتونال لا دمو ميساتون للا متاري اسم لي نور تشلال هكاي سماتشن على يا دس يميلي كل متش اسم على للا دكمو ميساتن ጥሩ ያልሆነ በጎ ያልሆነ ስም ሊኖር ይችላል እና ሲያውን አሰብ ስናደርገው እንዳልጅ ወለጆቻችን ይሰጡን የጎዳን ስሜታችን የጎዳው ስም አለ ወይ ያንን ነገር ዛሬ እዛ ላይ እንድናስብ ነው የፈለኩት ብዙ ጊዜ ምን ይባላል ዱላ ልጆች ላይ ጠባሳ ይተዋል ዘለቀታ ያለው ጉዳት በውስጣቸው ያመጣል ይባላል ያ ለዱላ ብቻ አይደለም እንደዚህ በቃልም የሚወረወሩ መጥፎና አሉታዊ የሆኑ ቃላቶች ልጆችን በጣም አድርገው ይጎዳቸዋል ያ ደግሞ ልጅ ካደገ በኋላ ይዞት እስከ መጨረሻ ድረስ ተሸክሞት የሚሄደውን ሸክም ነው የምንሰጠው ሲመለስ ብለን ስናስብ ስንቶቻችን ነን በእንደዚህ አይነት ቤተሰብ ውስጥ ያደግን እነዛን ነገሮች እነዛ የተሰጡን ስሞች ምን ያክል ሸክም ሆነውብናል በህይወታችን ምን ያክል ጉዳት አድርሰውብናል ያንን ነገር እኛስ ልጆቻችን ላይ ያደረግነው ነው ወይ ያ ነገር ልጆቻችንን አእምሯችን እንደሚጎዳ እናስባለን ወይ እንግዲህ ልጆቻችን እኛ የምንናገራቸው ነገሮች ከመስማታቸው የተነሳ እነሱነታቸው አድርገው ይወስዷቸዋል ስለዚህ መጠንቀቅ አስፈላጊ ይሆናል ዛሬ አራት ነጥቦችን አብረን እናያለን የመጀመሪያው ልጅን ያልተገባ ስም መስጠት ወላጅና ልጅ መሃል ያለውን ቁርኝት ያጠፋል ሁለተኛ የልጅን ውስጣዊ ስሜት ያበላሻል ሶስተኛ በልጅነና በወላጅና በልጅ መሃል ተግባቦት እንዳይኖር ያደርጋል በመጨረሻ ደግሞ የልጅ አሳሰብ ይለውጣል ዘላቂ የሆነ ችግርንም ያስከትላል እንግዲህ ልጅን ያልተገባ ስም መጥራት ወላጅና ልጅ መሃል ቁርኝትን ያጠፋል ስንል እንግዲህ ልጆች እንደ ወላጅ የሚወዱት የሚያዳምጡት የሚያምኑት ሰው የለም እና እኛ ስንናገራቸው ልክ ነገር ስንላቸው ስንሰድባቸው ስናሳንሳቸው እኛ እየተቀየሙ ይመጣሉ ከዛ በኋላ በቃ ከመቼ እድሜ ደርሶ ከዚህ ቤት ወጥቼ የሚል ስሜት በውስጣቸው ያድራል ከዛ ማልፎ ደግሞ መቆየት ካልቻሉ ከበዛባቸው ከቤት ወጥተው ጎዳና ሊሄዱ ይችላሉ አንዳንድ ጊዜ ደግሞ ከማይሆን ሰው ጋር ይገጥማሉ የተለያየ ሱስ ውስጥ ይገቡብናል እና ከዛ ሁኔታ ውስጥ መውጣት ስለሚፈልጉ ብዙ ነገር ውስጥ ስለሚገቡ በዛ ምክንያት እንዲያኑ ልጆቻቸውን ይጠሉናል እና አንድ ወላጅ ደግሞ ሌላ ወላጅ ልጁን እንደዛ መጥፎ ስም በሚጠራበት ጊዜ ዝም ሲል ልጆች ግራ ይጋባሉ ምክንያቱም እናቴ እንደዛ በምታረገኝ ጊዜ እንደዛ በምትለኝ ጊዜ አባቴ ዝም ብሎ ያይ ነበር እናቴ አባቴ እንዲህ በሚያደርገኝ ጊዜ እናቴ ምንም አላለችም አረዳችኝም ያ ነገር ለነሱ ግራ የሚገባቸው ይሆናል እና ያ ደግሞ ምንድነው ተፈላጊ አይደለም የሚል ስሜትን ስለሚሰጣቸው ወላጆቻቸውን እንዲጠሉ ያደርጋቸዋል ሁለተኛው ደግሞ የልጅ ውስጣዊ ስሜትን ያበላሻል ያለው ነው እንግዲህ ዛሬ ምንድነው ያው እኛ ለልጆቻችን አለማቸው ነን እኛ ምንለው ሁሉ ልክ ነው እኛ ምናደርገው ሁሉ ትክክል ነው ስለዚህ አንድ ልጅ መጥፎ ነህ የትም አትደርስም ምን አሁን የት ሄዳለሁ ብለ ይደርሳለሁ ብለ እንደዚህ አይነት ነገር እያልን ስናሳድገው ልጁ ያንም በድግግሞሽ በሰማ ቁጥር ውስጡ የሚቀመጠው ምንድነው ለካስኔ እንደዚህ ነኝ እናት አባቴ የሚወዱኝ እንደዛ አይነት ቃል ካወጡ መጥፎ ልጅ ነኝ ማለት ነው ዋጋ የለኝም ማለት ነው ስለዚህ ልጆቹን ያ ስሜቱ ስንጨምራቸው ተጨናቂ ተረባሽ ይሆናሉ ሁልጊዜ የሚያስጨንቃቸው ነገር የመቆዘም ድብርት ውስጥ የመግባት ሀዘን በሀዘን የተሞሉ ቁጡ ትምህርት ላይ የሚቸገሩ ሊሆን ይችላሉ ስለዚህ ልጆችም ወላጅ በዚህ ስሜት ውስጥ ሲያቆያቸው ውስጣቸው ስለራሳቸው ያለው ግምት ዝቅ ይላል በራሳቸው መተማመን አይኖርም ከፍ ሲሉ የሚያንኑ ነገር ይዘው ይሄዳሉ ከዛ በኋላ አንድ ቦታ ሲሄድ ሁል ጊዜ ራሳቸውን እንዲጠራጠሩ እናደርጋቸዋለን ሁል ጊዜ ከሰው ያነሱ ሆነው እንዲሰማቸው እናደርጋቸዋለን ስለዚህ በጣም መጠንቀቅ አስፈላጊ ይሆናል ያን ደግሞ ለማድረግ ምንድነው ወደ ሶስተኛ ሲወስደን በወላጅና በልጅ መሃል ያለውን ተግባቦት ያቋርጣል ምክንያቱም ልጆች ሁሌ መጥፎ ነገር ስንነጋገራቸው ሁሌ ስለነሱ የት ምንድነው ጉርምስና ነው እንዲያልን የማይሆን ቃል ስንሰጣቸው ወይ
زم بلاو على مناجر هي مرتعلو ويم دجمو يمين ناجرو تناجر وصني هذا كانوا مكياتو تناجري لناجر لا ما متعث على الفل كم سلام يلو يا دجمو سيوهون كذاب يتقالو نجر لا مشش كده من دالكوت وده سوسلي قبعة شلال وانجلو سلي قبعة شلال سيدوجو تشين دجمو يم ما هو ندس ليش قال يدي شلال كذاب هذا مو كسرش تجاوبه يا ركز الناس اللي قبعة شلال قلنا بتم بزوم ما كرش تجاوبه ما كرش دمو كجابو دمو يا كربات يا مجوابات سلالي اللي بمهلاتن وده نعمة تونكو اندزيون كون اندزي تشكر كون يلونا يشلو يا دمو النسوم لاي تشكري فترة المكياتهم كال تناقرو يميقو بتنقر إيا باسا يبالت إميه تشاند قاتشو نقوست اندودكو يا در قاتشوال يا مجوابات على منور يجو تشاتشن نعم مهال يا اللو كفتت اس كامتش عرشو صفتو يكارال للاو دقمو عراتن يوم دنو يرجن الساسب يلووتال زلاك يتشكر نمياس ياس كتلال لجو تشمن لاتشون است اتشوست ياس كبو مانن نتاتشون زالا يغنى بالو يا دقمو مياس دنقت يم مياس هاسب مياس فرها سابنو لجوج عيرسو راساتشن ملس بلن بالناسب لجوج يالن مدفوق علي تناقر نسو عن نرسو لك تلاتنا عنده هنار قنا ساو سوالن يتبوتا من انده توالن سلزي يان النقر ما ساوس مشال اللبن عندان دقزي ልጆችን ስድብ ብቻ አይደለም እከሌን ተመስያለሽ ብለ ለነልጅላልና ያች እከሌ በማህበረሰቡ ጥሩ ቦታ ያላት ሰው ከሆነች ልጃችን ሁሌ እሷን የመሰለች መስላታል ራሷን በመስተዋት ስታይ የምታይ የሷን ምስል ሳይሆን ያችን ሴት አርጋ ነው የምታየው ስለዚህ በጣም መጠንቀቅ አስፈልጊ ይሆናል አንዳንዴ ደግሞ ልጆቻችንን ለማበረታታት የምንጠቀምበት መንገድ አለ ምን ትልፈሰፈሳለ ተናገረችኝ ብለ ነው እንዲያው ነው የምታኮርፈው አሁን ምን መታለክሰው እንላለን ወሐላ ስታደግ ውጪ ዓለም ላይ ስትወጣ እዛ የሚጠብቀህ ነገር ላስተምር ብዬ ነው ተነሽ እንደው በርታ በትል እንላለን አንድ ነገር ግን ቀደም እንዳልኩት ማስተዋስ ያለብን እኛ ለልጆቻችን ዓለማቸው ነን ስለዚህ እነሱ ዓለማቸው ስለሆነን እኛ ለነሱ በፍቅር በደህራሄ በደስታ የሚያድጉበትን ቤት እንስራላቸው ከዛ በኋላ እኛ ምን ፈራው ዓለም ውስጥ ልጆቻችን ሲጋቡ ከባድ ነገር እንኳን ቢገጥማቸው ዞር ብለው በፍቅርና በርህራህ የተሞላ ቤታቸውን ያስባሉ ተገን የሚሆን ወላጅ እንዳላቸው ስለሚያስተውሱ ይበረቱልናል ስለዚህ መጥነቃ አስፈልግ ይሆናል እንግዲህ ልጆችን በዚህ መንገድ እናሳደግ ወላጆች ካለን ያንን ነገር ተተን ልጆቻችንን ፍቅርና ርህራህ ማሳየት መጀመር አለብን ምክንያቱም እኛ የምንናገረው መጥፎ ነገር ከአንደበታችን የሚወጣው ሰባሪ ቃላት ልጆቻችን ማንነታቸውን የሚያበላሽብን ከሆነ አሁንኑ እርምጃ መውሰድ መቻል አለብን ብዙ ያስከፋናቸው ከሆነ ልጆቻችንን ልክ እንዳልሆነን እንንገራቸው ያደረግነው ስህተት እንደሆነ ነገሮችን ለማስተካከል እንደምንጥር ከዛ በኋላ በአንድ ጊዜ የሚስተካከል ነገር አይደለም ብዙ ከጎዳናቸው እኛም ብዙ መልፋት አለብን በትዕግስት ፍቅርን ረህራሄን ማሳየት አለብን እንደዚህ አድርገን ልጆቻችንን ጥሩ መስመር እንዲይዙ ወደ መልካምነት ውስጣቸው ደስ ብሏቸው በኋላ ላይም በራሳቸው ሲሆኑ የሚሰማቸው መናገር እንዲችሉ ከሰው እኩል እንጂ ያነሱ አነስሚት እንዳይሰማቸው እናድርጋቸው አንዳንድ ጊዜ ደግሞ አሁን እዚህ ወላድና ልጅ ስለሆነም ስለምንነጋገር ነው እንጂ ታላቅ ወንድም ወይ ታላቅ እህት ልጆች ካልባቸውና ልጅ ታላላቆቻቸው እነሱ ላይ የማይሆን ቃል ሲናገሩ ካየን ወላጆች ጣልቃ ገብተን ያንን ነገር መስበር አለብን ይሄ አንዱ አንዱን በቃላት የመግዳት ነገር መቆም አለበት ስለዚህ ይሄን ለሌላም ሰው እንዲዳረስ ለኛም ደሞ ለሁላችንም የማንቀደው እንዲሆን ምኞቱ ነው እንግዲህ አዲስዮናችሁ ሰብስክራይብ አድርጉ ለሌላም ሰው ደሞ እንዲዳረስ ሼር ላይክ ማድረግ አትርሱ አስተያየታችሁንም በአስተያየት መስጫው ላይ እንድታስቀምጡ በትህትና ጠይቃለሁኝ በሚቀጥለው ጊዜ እስከምንገናኝ ሰላም ሁኑ